የወንጌል ማህበር ሁለንተና አገልግሎት የቴሌቪዥን ፕሮግራም ተከታታዮች እንዴት ከረማችሁ እንዴት ሰነበታችሁ ባለፈው ባስተማርኩት ትምህርት ብዙዎቻችሁ እንድተጽናናችሁ በጣም ደስ እንዳላችሁ በተለያየ መንገድ በምትልኩት መልእክት ደርሶኛል በአካል የምታቆኝ የምትቀርቡኝም ሰዎች ብዙ ብላችሁኛል በጣም ደስ ብሎኛል ስለ ሰበር ጸሎት የተናገርኩት ነገር እግዚአብሔር በሰበር ጸሎት ውስጥ የሚሰራውን ስራ አይተናል ሰበር ጸሎት ማለት የተለየ ነገር ማለት ሳይሆን ጾም ጸሎት ማለት እንደሆነ ግን ከምግብ መለየት ጾም ጸሎት አይደለም ጾምና ጸሎት ለመሆን ጾም ጸሎት ለመባል የሚያስፈልጉ ነገሮች አሉ እነሱን በሰፊ ተናግሬ ምናልባት ይህንን መልእክት ያልሰማችሁ ሰዎች ካላችሁ በዚህ በዮት ቲቪ ያለውን ዩትዩብ ቻናል ቼክ ብታደርጉት መልእክቱን እዛ ታገኙታላችሁ መጽናናት ትችላላችሁ ዛሬ ደግሞ ይዤላቸው የቀረብኩት የፊሊሞና መልእክት ነው እንድናይ የምፈልገው የፊሊሞና መልእክት የጳውሎስ ጳውሎስ ከጻፋቸው መልእክቶች ናቸው እዛ ውስጥ ጳውሎስ እንግዲህ የሐዋርያው ጳውሎስ በአዲስ ኪዳን ከጻፋቸው መጽሐፎች ወደ 13 14 መጽሐፍ ጽፏል ተብሏል እንግዲህ የብራ መልክትን እሱ ጽፏል ማልጻፈል የሚባል ነገር አለ ግን ከዛ ውጭ ያሉትን በደንብ ክሊር ነው የጻፋቸው መልክቶች አሉ አንዳንዶቹ ለመጋቢዎች የተጻፉ ናቸው ለጢሞቴዎስ ለቲቶ የሚለው መልእክት እንደገና ደግሞ ክርስቲያንም የጻፋቸው መልክቶች አሉ ለኤፌሶን ቤተክርስቲያን ለቆላሲያስ ለፊሊጵስዮስ ቤተክርስቲያን እያለ የጻፋቸው የሚገርም የሚገርም አስደናቂ መልእክቶች አሉ ይሄ ፊሊሞና መልእክት ግን ለመጋቢም አይደለም እንደገናም ደግሞ ለቤተ ክርስቲያንም አይደለም እነዚህ ኦፊሻል ደብዳቤዎች ናቸው ይሄ ግን ፐርሰናል ደብዳቤ ነው የጻፈው የግል ደብዳቤ ነው ለአንድ በቆላሲያ ስላለ በቤቱ ቤተ ክርስቲያን ላለች ወንድም ለፊሊሞና የጻፈው መልእክት ነው ፊሊሞና በጣም የተወደደ እግዚአብሔር ሰው ነው ወደፊት እናየዋለን ግን በቤቱ እግዚአብሔር ረድቶት ቤቱ ውስጥ የተመሰረተች ቤተክርስቲያን አለች የቆላሲያስ ቤተክርስቲያን እና ከመልእክቱም ስንመለከት ፊሊሞን ፊሊሞና በጣም የተወደደ የእግዚአብሔር ሰው እንደሆነ ይነግረናል ምስክርነቱ በጣም ደስ የሚል ስለሆነ ጥሩ መንፈሳዊ ሰው እንደሆነ ይታወቃል በዋናነት ይሄን መልእክት ዛሬ ይዤላችሁ ሊቀርብ የፈለግኩት ምናልባት በሚቀጥለውም እንዲሁ አንድ ምራፍ ያለውን ሌላውን መልእክት ብንመለከት የይሁዳ መልእክት ብንመለከት ደስ ይለኛል ግን ይህን የፊሊሞና መልእክት እንድና የፈለግኩት ፐርሰናል ደብዳቤ ስለሆነ የጳውሎስን የህይወት አካሄድ የሚያሳይ ነው ፐርሰናል ስለሆነ ማለት ነው መጽሐፍ ቅዱስ ላይ ዳዊት ሲናገር አቤቱ የአፌ ቃልና የልቤ ሀሳብ በፊት ያማረ ይሁን ይላል ዳዊት በእግዚአብሔር ፊት ይጸልያል የሚናገረው አንድ በቱና የሚኖረው ህይወቱ ሁለቱ የተጣጣመ እንዲንሆን የሚናገረውን እንዲኖር የኖረውን እንዲናገር ዳዊት ይለምናል አቤቱ የአፌ ቃልና የልቤ ሀሳብ ተመልከቱ አንድ ስንዝርናት ምንናገረውና ምንኖረው ነገር ምንም አንደ በትና ልብ ቅርብ ቢመስልም ግን የሰማይ ያህል የራቀ ነው ስለዚህ ዳዊት ባክ እግዚአብሔር ወይ እርዳኝ የአፌ ቃልና የልብ ሀሳብ በፊት ያማረ ይሁን ይላል የሚደንቀው ነገር ጌታችን ኢየሱስ ክርስቶስ በቃልና በስራ ብርቱ የነበረ እንደነበረ ሉቃስ በጻፈው መልእክቱ ላይ ይናገረውን ያስተምረው ዘንድ ስለጀመረው ነገር ታውቅ ዘንድ ብሎ ሉቃስ በመልእክቱ ላይ ኢየሱስ ክርስቶስ በቃልም በስራም ብርቱ እንደነበረ የሚናገረውን ያስተምር የሚያስተምረውን ይኖረው እንደነበረ ይነግረና ሉቃስ ወጌል ምራፍ አንድ ላይ ቁጥር አንድ አካባቢ ላይ አንድና ሁለት ላይ እንደገና ደግሞ በእነዛ በኤማዋስ መንገድ የሄዱ የነበሩ ክርስቲያኖች ኢየሱስ ክርስቶስ አብሯቸው ሆኖ አላወቁትም ግን ለምንድ እየተወለጋቸው የምትሄዱ ብሎ ሲጠይቃቸው ዳንተ አዲስ ነው ወይ አሉት አንተ ሰሞኑ ስለተከናወኑ አታቅም ወይ ብለው ከጠየቁት በኋላ ሊያስረዱ ሲነሱ በቃልና በስራ ብርቱ ስለነበረው ነቢይ ነው የምናወራው አሉት ኢየሱስ ክርስቶስ በሁለቱ ብርቱ ነበር የሚናገረውን ያደርገዋል ያደረገውን ይናገረዋል ያስተምረዋል ለዛም ነበር ጌታችን ኢየሱስ ክርስቶስ በስሩ የሰበሰባቸውን ደቀ መዛሙርት እስከ ሞት ድረስ የሚታመኑ አድርጎ የፈጠራቸው እነዚህ ደቀ መዛሙርቱት ከጌታ ከኢየሱስ ክርስቶስ የተማሩት እውነት ጄኒውን ነበር እውነት ነበር ይነግራቸው የነበረው የነገራቸውን ይኖር ነበር ስለዚህ ደቀ መዛሙርት ከኢየሱስ ክርስቶስ የተሰጣቸው ትምህርት የአይምሮ እውቀት አይምሮን ብቻ የሚያሰፋ ብቻ ሳይሆን ተግባራዊ የሆነ ትምህርትም ሰጥቷቸዋል ማለት ነው አያችሁት ኢየሱስ ክርስቶስ ስለ እምነት አስተምሮ በእምነት እንዴት እንደሚመላለስ ያሳያቸዋል አጋንንትን አውጥቶ ስለ አጋንንት ያስተምራቸዋል ኢየሱስ ክርስቶስ ያደርገውና ያስተምረው ዘንድ ስለጀመረው ነገር ሰፊ ነገር እርጉዱን ታውቁ ዘንድ ጻፍኩላችሁ ይላል ጻፍኩል ይለዋል ቴዎፍሎስ ለሚባለው ለተወደደ ወንድም እና እንግዲህ የኢየሱስ ክርስቶስ የነበረው በምድር ላይ የነበረው አካሄድ የሚታይ የሚጨበጥ የሚዳሰስ ነገር ነበር ኢየሱስ ክርስቶስ የሆነ አየር ላይ ያለ የማይገባ ውስብስብ የሆነ ነገር ሲናገር አልነበረም ዘመኑን የጨረሰ ለዚህ ነው በአንደኛ ዮሐንስ ላይ ምራፍ አንድ ቁጥር አንድ ላይ ህይወት ተገለጠ አይተንማል እንመሰክራለን ያሉት አዋሪያቶች ህይወትን አይተዋል ተመልከቱ ለአንብብላችሁ ምን እንደሚል ስለ ህይወት ቃል ከመጀመሪያ የነበረውንና የሰማነውን በአይኖቻችን ያየነውን የተመለከትነውንም እጆቻችን የዳሰሱትንም እናወራለን ህይወትም ተገለጠ አይተንማል እንመሰክራለን ይላል ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ህይወት እናወራላችኋለን እናንተ ደግሞ ከእኛ ጋብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን ሚደንቅ ነገር ነው ሐዋር ዮሐንስ የሚናገር እኛ የምንሰብከው የምንናገረው የምናስተምራችው ነገር ዝም ብሎ በብላት የተፈጠረ ተረት አይደለም የምናወራላቸው ወይ መሬት ሊወርድ የማይችል ዝም ብሎ በብናም ማለብ ውስጥ ያለ ውሃ ጥም የሚለቅ ነገር አይደለም የምናወራላቸው የሚዳሰስ የሚጨበጥ የሚታይ ነው እኛ የምናወራው ነገር ያየነውን የዳሰስ ነው ያጣጠምነውን ነገር የምናወራላቸው ስለዚህ ኢየሱስ ክርስቶስ የተገለጠ የተገለጠ ህይወት ነበር የሚጨበጥ የሚዳሰስ እግዚአብሔር ይመስገን እንግዲህ ይሄ የፊሊሞና መልእክት አንዱ የሚሰጠን እድል ምንድን ነው ከተባለ ስለ ሐዋርያው ጳውሎስ የውስጥ ከመድረክ በስተጀርባ እሺ ከፑልፒት በስተጀርባ ከታይታ በስተጀርባ ህይወትን እንዴት እንደሚመራ የሚያሳይ ክፍል ነው አንዳንድ ጊዜ መድረክ ላይ በጣም መናገር በጣም ቀላል ነው ያው በአለም የተለመደ ነገር ነው ሰዎች በቴሌቪዥን ጣቢያ ላይ ሲቀመጡ ኢንተርቪ ሲሰጡ ወይም ሰው ያይኛል ብለው ሲያስቡ የሚናገሩት ነገር የሚያወሩት ነገርና ከስክሪን በስተጀርባ ወይም ደግሞ ከቴሌቪዥን በስተጀርባ ወይም ደግሞ ከስብሰባ በስተጀርባ ደግሞ ለሚናገሩት ነገር ተቃራኒ ሁነው ሊሰሩ ሊኖሩ ይችላል በጣም የሚደንቀው ነገር አንዳንድ ጊዜ ሰዎች መድረክ ላይ ወይም በሶፊ ሲቀመጡ ሰዎች መስማት የሚፈልጉትን ነገር ይነግሯቸዋል ሰዎቹ የሚፈልጉትን ነገር የሚነግሯቸው እና የሚያደምጠው ሰው የሚሰማ ሰው የሚናገረውን ነገር የሚናገረውን ነገር ሲሰሙ በእርግጥ ይሄ ሰውዬ በጣም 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 ሊደመጥ ይገባል ሊሰማ ይገባል ብለው ሊሉ ይችላሉ ለምን የሚሰሙት ይሄ ሰው የተናገረው ነገር እነሱ የሚፈልጉትን ነገር ግን በተግባር ግን ግን ይሄ ሰው ምናልባት ከተናገረው በተቃራን የሚኖር ሰው ሊኖር ይችላል የቤተ ክርስቲያንን ካዝና እየዘረፈ ወይም ደግሞ የማይገባ አካሄድ እየሄደ ግን ሲሰብክና ሲናገር የቤተ ክርስቲያንን ገዘብ አትንኩ የእግዚአብሔርን ገዘብ አትንኩ ብሎን ይናገር ይችላል እና የሚሰማ ሰው ይሄ ሰውዬ እንዲህ ካለ ምንም ሊያረግ አይችልም በጣም ጨዋ ነው ምክንያቱም የሚሰርቅ ከሆነ የሚወስድ ከሆነ እንዲህ ብሎ ሊሰብክ አይችልም ብሎ ስለሚያስቡ ያምኑታል ግን ሰው የሌባ ሊሆን ይችላል ይሄ እኮ በጣም የተገለጠ ነገር ነው ይሁዳን ተመልከቱት ይሁዳ ያቺ ሴት ለኢየሱስ ክርስቶስ ሽቶን ሰብር አግሮ ላይ ባፈሰሰች ጊዜ እንዴት እንዴት ብሎ ነው የተናገር ይሄ ተሽጦ ለደዎች አይሆንም ብሎ ነው ይጮሆ ይሄ ለሚሰማ ሰው ሁሉ የዚህን ሰው እውነተኛነት የሚያረጋግጥ ይመስለኛል እውነተኛ ነው ምን አይነት አይገርምም እንዲህ ከሚፈስ ሽቶ ተሽጦ 300 ዲናር ቢሸጥ ብዙ ነገር አይገርም ግን ኢየሱስ ክርስቶስ ከንግግሩ በስተጀርባ የእሱም ፐርሰናሊቲ ያቅ ስለነበር ሌባ ነበረና ሌሎች በይሁዳ ንግግር እንደተታለሉ ኢየሱስ ክርስቶስ አልተታለለም መጽሐፍ ቅዱስ ላይ ለዚህ ነው በግልጥ ሌባ ነበር የሚለን አንድ የእግዚአብሔር ሰው በጣም የሚሰብክ የሚያስተምር ሰው መድረክ ላይ ወጥቶ ስለ ፍቅር ሊናገር ይችላል ወገኖች ወይ ብሎ በሚያስደንቅ ሁኔታ 17 ነጥብ ስለ ፍቅር ሊናገር ይችላል ነገር ግን ወርዶ ግን ከፍቅር የተጣላ በጥላቻ የተሞላ ቂመኛ ምህረተ ማያቅ ሰው ሊሆን ይችላል ላይፉ ለዚህ ነው ሁለቱ ነገሮች የተቃረኑ ነገሮች ናቸው መጽሐፍ ቅዱስ ግን የሚያዘን ጳውሎስ ጢሞቴዎስ እንደመነከረው ለሚያምኑ ሰዎች ሁሉ ምሳሌውን እንጂ ማንም ታናሽነትን እንዳይነቅ ብሎ እንደመከረው በቃል በኑሮ በእምነት በፍቅር በሁሉ ነገር ምሳሌ እንድንሆን እንደመከረ እግዚአብሔር በእንዲህ አይነት ሁኔታ ራሳችንን አጣጥመን ድኖር ነው የሚነግረን ኢየሱስ ክርስቶስ በጣም የተቃወማቸው እውሮች ያላቸው እንደገና ደግሞ ደንቆሮች ያላቸው ሴተኛ ዳሪዎችን አደለም ቀራጮችን አደለም በማህበረሰብ የተጠሉትን አደለም እነሱም የተገለጠ እውነት ያላ የተገለጠ ህይወት ነው ያላቸው ጻፍትና ፈሪሳውያን ናቸው መንፈሳዊነን ነን ብለው መንፈሳዊ ነን ብለው ባለባበሳቸውም በብዙ ተክበው ህይወታቸው ግን ዘርፊያና ንጥቂያ የተሞላበት ስለነበረ ግብዞች ስለነበሩ ከሚናገሩትና ከሚሰብኩት አንድም በጣታቸው የማይነኩ ስለነበረ እውሮች ይላቸው ነበር ደንቆሮች ይላቸው ነበር እና ትልቁ በመንፈሳዊ ዓለም ውስጥ በእግዚአብሔር ቤቱ ውስጥ ተጽዕኖ የሚያመጣው ንግግር አይደለም ወገኖች ስብከት አይደለም ተጽዕኖ የሚያመጣው የሚናገሩትን የሚኖሩ የሚኖሩትን የሚናገሩ ሰዎች ሲኖሩ በሰዎች ህይወት ውስጥ ተጽዕኖ አምጥቶ የሰዎችን ህይወት የሚለውጠው አንድን ሀሳብ ለመናገር የተጠቀምንበት የቃላት ጥበብ የቃላቱ መራቀቅ ወይም ደግሞ ብስለት ብርህምን አይደለም በተናጋ ጋር አብሮ እግዚአብሔር መስራትና አለመስራቱ ነው ትልቁ ነገር አንተም ስለ ፍቅር ልትሰብክ ትችላለ ያምለፍ ስለ ፍቅር ሊናገር ይችላል ግን ይሄ የፍቅር እውነት ግን ወደ ሰዎች ልብ ገብቶ የሚለውጠው የሚለውን የሚያደርግ ሰው ጋር ነው ለዚህ ነው ጳውሎስ እምነታችሁ እምነታችሁ ከንቱ እንዳይሆን ይላል በሚያባብል በዚህ ዓለም የጥበብ ቀል አልመጣሁም ይላል ማለት በንግግር ብልጫ በሚያስደምም ቃላት አይደለም ወደ እናንተ የመጣሁት መንፈስንና ኃይልን በመግለጥ ነው ወደ እናንተ የመጣሁት መንፈስንና ኃይልን በመግለጥ ማለት ይህ ደምስራችን እስኪተረተር እንዲ ይሰብከናል ማለት አደለም መንፈስንና ኃይልን በመግለጥ ማለት ከጳውሎስ አገልግሎት ጋር እግዚአብሔር አብሮ እንዲሰራ እየፈቀደ ማለት ነው ጳውሎስ ለዚህ ነው በመንፈስ የማገለግለው እግዚአብሔር ምስክሬ ነው ማለት ምን ነው ጳውሎስ ሲናገር ጳውሎስ ሲያስተምር እግዚአብሔር አብሮት ከሱ ጋር ይገለጣል የጳውሎስ ስብቀት የጳውሎስ አስተምሮት መንፈስ ቅዱስ በሱ ተጠቅሞ የሚገለጥ ነገር ለዚህ የሚሰሙት ሰዎች የጳውሎስ ንግግር ብቻ ሳይሆን የእግዚአብሔር ኃይል ያገኛቸው ነበር ማለት ነው እኛ ከእርሱ ጋር ብረን የምንሰራ ሰራተኞች ነን ስለሚል ማለት እንግዲህ በውስጣችን ያደረው የእግዚአብሔር መንፈስ ደግሞ አብሮ ከእኛ ጋር የሚሰራው የሚሰራው እኛ እውነተኞች ስንሆን ቃላችንና ተግባራችን አንድ አይነት ሲሆን በእርግጥ መንፈሳዊ ስንሆን የተናገርነውን የምንኖር የምንኖረን የተናገርን ከሆነ እውነትም እውነተኛ ቤተመቅደሶች መቅደሶች ነን እግዚአብሔር በእኛ ደስ ይሰኛል ስለዚህ መልእክታችን የእሱ መልእክት ይሆናል ለዚህ ነው ፓወርፉልም ይሆን እግዚአብሔር ይመስገን ስለዚህ ምንድን ነው ዛሬ ያመጣሁላችሁ የፊሊሞና መልእክት ዋናው የሚያሳየው ነገር በእርግጥ ጳውሎስ ብዙ ሲሰብክ አይተነዋል ሲናገር አይተነዋል የሚናገራቸው መንፈሳዊ ጥልቀቶች በጣም የሚገርሙ ናቸው በኤፌሶ መልእክት ላይ በሮሜ መልእክት ላይ በቆላሲያስ መልእክት ላይ በተሰሎንቄ መልእክት ላይ ለጳውሎስ ለጢቶ ለጢሞቴዎስ በሰጠው በነዚህ በአስራ ሶስቱ መልእክት ጳውሎስ ምን ያህል መንፈሳዊ ጥልቀት ያለው ንግግር እንደሚናገር አይተናል አሁን እኛ የምንፈልገው ይሄ ሰውዬ የተጻፈ ነው የሚያነበው ሌሎች የጻፉትን መጽሐፍ እየገለበጠ ነው የሚሰብከው በእርግጥ ስለሚሰብከው ስለሚናገረው ነገር ያውቃለይ ወይ ኑሮውን ይኖረዋለይ አሁን ይሄ ነው አስቸጋሪው ነገር እርግጥ ጳውሎስ የሚሰብከውን ይኖረዋል አሁ ይኖረዋል አይተናል ምክንያቱ ከታሪኩ ምንመለከት ከሐዋርያ ስራም የእነሱን ታሪክም ስለተጻፈ የጳውሎስ የግል ህይወቱን በተመለከተ ፐርሰናሊ በግል ይወቱ ያለው ነገር ግን እንዴት ልናውቅ እንችላለን ለሚለው ጥያቄ የፊሊሞና መልእክት ወገኖቼ እግዚአብሔር በመለኮታዊ አሰራሩ በዚህ ውስጥ ያስገባው መልእክት እርግጠኛ የሆነው ምንድን ነው ሐዋርያው ጳውሎስ ለፊሊሞና የጻፈው የግል ደብዳቤ በአዲስ ኪናን ያሉ ቅዱሳን በመጽሐፍ ቅዱስ ውስጥ ይሄ ክፍል ተጠቃሎ ገብቶ ሰዎች ሁሉ የሚያነቡት መልእክት ይሆናል ብሎ የሚያስብ አይመስለኝም ምክንያቱም ፐርሰናል ነው መልክቱ ለግለሰብ የተጻፈ ደብዳቤ ወይም ደግሞ ራቅ ያለ ሰዎች ማያቁን ሰፈርን አካባቢ ከተማ አገር ስንሄድ በውስጣችን የተደበቁት የማይገቡ ነገሮችን ሁሉ ልናደረግ እንችላለን ከሰው ስንሰወር ሰው ያየኛል ይመለከተኛል ብለን በምንላቸው ጊዜ ግን ራሳችን ጠብቃል ይሄ ያልተለውጡ ሰዎች ባህሪ ነው ስለዚህ ሐዋርያው ጳውሎስ የሚኖረውን ነው የሚሰብከው የሚያውቀውን የተረዳውን ነገር ነው ከታሪኩ እንደምንረዳው ሐዋርያ ጳውሎስ መልካሙን ገድል የተጋደለ ሩጫውን የጨረሰ የጽድቅ አክሊል የተዘጋጀለት እንደሆነ መጽሐፍ ቅዱስ ይነግረናል በእውነት ደግሞ ይሄ ሰው በጣም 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 በአዲስ ኪዳል። እግዚአብሔርን አገለግላሉ ከሚሉ ሰዎች በላይ ክርስቶስን ያገለገለ ዝም ብሎ በጸጋ ስጦታ ብቻ ሳይሆን ስለ ክርስቶስ ብዙ ዋጋ በመክፈልም የተመሰከረለት እንደሆነ ሁለተኛን ቆሮንቶስ ምራፍ 8 ላይም 12 ላይም በዝርዝር ተናግሮታል ስለዚህ በጣም ሰክሰስፉል የሆነ መንፈሳዊ ተጋድሎ ተጋድሎ ያለፈ ሰው ነው ይሄ የተመሰከረ ነው እናውቃለን ግን እስቲ ከፊሊሞና መልእክት ወገኖች ከፊሊሞና መልእክት ጳውሎስ ከግለሰቦች ጋር ጳውሎስ በለተለት ኑሮ ውስጥ ህይወት ውስጥ ይኖርበት በነበረው ማህበረሰብ ውስጥ ይኖርበት በነበረው የፖለቲካ ሲስተም ውስጥ እንዴት ነበር ራሱን ይገልጥ የነበረው ራሱን ያሳየ ነበር ይህንን እንድንፈትሽ የሚረዳን መልእክት ነው ና የፊሊሞና መልእክት በዚህ ስንመለከተው እጅግ ውድ የሆነ እጅግ የከበረ በእውነት እኔ በጣም ነው ደስ ያለኝ ስለ ፊሊሞና መልእክት እሱን እንመለከታለን እና የግል ህይወታችን ፈትሽበታለን ማለት ነው በተለይ በዚህ ዘመን በዚህ ዘመን ሰዎች ሁለት አይነት ባህሪ በሚያሳዩበት የሚናገሩትን የማይኖሩበት የኖሩትን የማይናገሩት አይነት እየሆኑ በተለይ እንደ ክርስቲያን ልባችን እስኪያዝን ድረስ ተስፋ እስክንቆርጥ ድረስ ሰዎች የሚናገሩትን የማይኖሩበት ዘመን ውስጥ ያለን ሰዎች ስለሆነን ይሄንን ግምቱ ውስጥ ለእግዚአብሔር መንግስት ፍሬ እንድናፈራ ምን አይነት ላይፍ ስታይል መከተል አለብን የሚለውን ነገር እንድናውቅ ይረዳናል ብዬ አስባለሁ እግዚአብሔር ይመስገን ስቲላን ብብላችሁ ጳውሎስ መልእክት ወደ ፊሊሞና ይላል ቁጥር አንድ ምራፍ ነው ያለው ቁጥር አንድ ላይ እንዲህ ይላል የክርስቶስ ኢየሱስ እስር እስር ጳውሎስ ወንድሙም ጢሞቴዎስ ለተወደደውና አብሮን ለሚሰራ ለፊሊሞና ለእህታችን ለአምፊቢያ ከእኛም ጋር አብሮ ወታደር ለሆነ ለአክሪጳ በቤትህም ላለች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በጌታ በኢየሱስ ዘንድ በቅዱሳን ሁሉ ዘንድ ስላለ ስለ ፍቅርና ስለ እምነት ሰምቼ በጸሎቴ እያሳሰቡ ሁልጊዜ አምላኬን አመሰግናለሁ የእምነት ኅብረት በእኛ ዘንድ ያለውን በጎ ነገር ሁሉ በማወቅ ለክርስቶስ ኢየሱ ፍሬ እንዲያፈራ ለምናሃለሁ የቅዱሳን ልብ በአንተ ሥራ ስላረፈ ወንድሜ ወይ በፍቅር ብዙ ደስታንና መጽናናትን አግኝቻለሁና ስለዚህ የሚገባውን አዝ ዘንድ በክርስቶስ ምንም እንኳን ብዙ ድፍረት ቢኖረኝ ይልቁንም እንደዚህ የሆኑኔ ጳውሎስ ሽማግሌው አሁንም ደግሞ የኢየሱስ ክርስቶስ እስር የሆኑ ስለ ፍቅር እለምንሃለሁ አስቀድሞ ስላልጠቀመ በእስራቴ ስለ ወለድኩ ስለ ልጄ ስለ አናሲሞስ እለምንሃለሁ እርሱን እልከዋለሁ አንተም ልቤ እንደሚሆን ተቀበለው እኔስ በወንጌል እስራት ስለ አንተ እንዲያገለግለኝ ለራሴ ላስቀረው እፈቅድ ነበር ነገር ግን በጎነት በፍቃድህ እንጂ በግድ እንዳይሆን ሳልም ማከር ምንም እንኳ ላደርግ አልወደድኩም ቁጥር 15 ላይ ተቀብለ ለዘላለም እንድትይዘው ስለዚህ ምናልባት ለጊዜው ተለይተዋልና ከእንግዲህ ወዲህ እንደ ባህሪያ አይሆንም ነገር ግን ለእኔ በተለየ የተወደደ ወንድም ከሆኑ ለአንተማ ይልቅ በሥጋውም በጌታም ዘንድ ከባህሪያ የሚሻል የተወደደ ወንድም እንዴት አይሆንም እንግዲህ እንደ ባልንጀራ ቆጥረኝ እንደኔ አርገህ ተቀበለው በአንዳች ነገር የበደለ ቢኖር ግን ወይም ብድር ያለበት እንደሆነ ይህም በኔ ላይ ቁጠር እኔ ጳውሎስ እኔ እንመልሰዋለሁ ብዬ በእጄ ጽፋለሁ ከዚህ በላይ ለእኔ የራስ ደግሞ ብድር እንዳለብህ አልልህም አሁን ወንድሜ ሆይ በጌታ እኔ እንድጠቀምብህ ይሁን በክርስቶስ ልቤን አሳርፍልኝ ከምል ይልቅ አብልጠ እንድታደርግ አውቄ እንድትታዘዝም ታምኜ ጽፍልሃለሁ ደግሞ ከዚህም ጋር የማስተናገጃ ቤት አዘጋጅልኝ በጸሎታችሁ ለእናንተ እንድሰት ተስፋ አደርጋለሁና በክርስቶስ ኢየሱስ ከእኔ ጋር የታሰረ ጳፍራ አብሮኝም የሚሰሩ ማርቆስና አርስጥሮኮስ ዴማስም ሉቃስም ሰላምታ ያቀርቡልሃል የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን አሜን እግዚአብሔር ይመስገን ሙሉ መልእክቱን አነብቤዋለሁ ሙሉ መልእክቱ ይሄን መልእክት ሐዋርያው ጳውሎስ ለፊሊሞና ለመጽሐፍ ምክንያት የሆነው አናሲሞስ የነበረ ወንድምን ትናንትና በፊሊሞና ቤት ውስጥ በባርነት ያገለግል የነበረ ተጣልቶ ይወጣል እሱን ተመልሶ ስለ ወንጌል ነግሮት በክርስቶስ አምኖ ስለዳነ ጳውሎስ ደብዳቤ ጽፎ ሂድና በፊሊሞና ቤት እንደገና በዛ ስፍራ ከእሱ ጋር ታርቀህ በባርነትህ ቀጥል ብሎ ደብዳቤ ነው የሚጽፍለት ትናንትና አናሲሞስ በፊሊሞና ቤት ነበረ በባርነት ያገለግል ነበረ ጥፋት አጥፍቶ ከዛ ሸሽቶ በሮም ከተማ ውስጥ ገብቶ ይኖር ነበር ስሙን ቀይሮ ራሱን ደብቆ ይኖር ነበር ግን ከጳውሎስ ጋር ተገናኝቶ ስለ ክርስቶስ ጌታን ተቀበለ ይሄ የሰው ታሪኩን ሲነግረው በቆላሲያስ በፊሊሞና ቤት ውስጥ በባርነት ይኖር እንደነበረ ስለነገረው ምክንያቱን ዝርዝሩ ነገር ነግራችኋለሁ ለምን ይህን ጳውሎስ እንዳደረገ ነግራችኋለሁ ግን ደብዳቤ ጻፈለት ጽፎለት አናሲሞስን ተቀበለው የሚል ደብዳቤ ነው ፊሊሞና በወቅቱ ባሪያዎችን በስሩ ብዙ ባሪያዎችን ያስተዳደር የነበረ ባላባት የሆነ አማኝ ነው አናሲሞስ ደግሞ በፊሊሞና ቤት ውስጥ በፋርነት ይኖር የነበረ ሰው ነው ነገር ግን አሁን ሁለቱም በጌታ ናቸው ወንድማማቾች ናቸው እንግዲህ እናንተ በክርስቶስ ወንድማማቾች ናቸውና እንግዲህ ተቀብለው አብረው ኑር በብዙ ይጠቅመሃል የሚል ደብዳቤ ነው ለመጽሐፍ የሞከረው ይሄን ለማለት ሐዋርያው ጳውሎስ እንዴት ባለ ትህትና እንዴት ባለ ጨዋነት እንዴት ባለ እልቅ መንፈሳዊ መረዳት ይሄን እያደረገ እንዳለ በጣም የሚጽፈው ነገር በጣም ይገርማል እግዚአብሔር ይመስገን ስለዚህ እሱን ነው የምንመለከተው ዝርዝር ነገሮች ሀሳቦች አሉት የሚቀጥለው ሳምንት ለምን ይሄን ጳውሎስ እንዳደረገ እንዴት ይህንን መንገድ እንደመረጠ የሚሉትን ሀሳቦች አንዳንድ ነገሮች እናወራቸዋል እናንተ ግን የፊሊሞና መልእክት ስቲ አንብቡት ከዛም ጋር ተያይዞ አብሮ ያሉ ታሪኮችን ለማጥናት ሞክሩና ስናጠናው ስንማረው የበለጠ መረዳት እንዲኖረን ይረዳናል እግዚአብሔር ይመስገን እግዚአብሔር ይመስገን እንጸልይና ይህን ፕሮግራም እንጨርሳለን የዘላለም አምላክ እግዚአብሔር አባቶይ ምረትህ ብዙ ነው ጥበቃ ብዙ ነው ማዳንህ ብዙ ነው እናመሰግንሃለን ለሰው ልጆች ያለ ብቸኛ ተስፋ አንተ ነህ እግዚአብሔር ሆይ እናመሰግንሃለን ሰውን ስለ ወደድክ ልጅህን ልካል አሁንም እግዚአብሔር ሆይ ወደ ፍቅር ልጅ መንግሥት ሰዎችን ለማዳን አንተ ትተጋለ እኛም ከአንተ ጋር እንድንሰራ በኢየሱስ ስም እርዳን ጌታ ሆይ አንደ በቴን ከፍተ ይህን የከበረ መንፈሳዊ ጥልቅ መረዳት እንድናገር መንፈስህ እንዲረዳኝ ስለ ወደድክ አንደ በቴን ስለከፈተው አመሰግንሃለሁ ይህን መልእክት የሚሰሙ ሰዎች በሙሉ በኢየሱስ ክርስቶስ የተፈወሱ ይሁኑ የቃል ጉልበት ያገኛቸው ያሉበት ሁኔታ በየትኛውም ዓለም ውስጥ ሁነው ነው በምንም አይነት ስራ ውስጥ ሁነው ነው በምንም አይነት ቻሌንጅ ውስጥ በምንም አይነት ፈተና ውስጥ ሁነው? በምንም አይነት ክብረት ወይም ውርደት ውስጥ ያሉ ቢሆኑ ይሄንን ቃል ያንተን ቃል እንዳይሰሙ የሚከለክላቸው ምንም ተጽዕኖ እንዳይኖር በኢየሱስ ስም እኔ ጸል እምነታቸው ይጠንክር ይህም መልእክት የሚሰሙ ሰዎች በውስጥ ሰውነታቸው ባህል እንዲጠነክሩ እኔ ጸል ለአንተ ደቀ መዝሙር ሆነው ፍሬ ያፈሩ በኢየሱስ ስም ቃል ጉልበት አምነውና ካሉበት እስራት ነፃ ያውጣቸው ታመው ቢሆኑ ይፈወሱ በተለያየ ችግር ውስጥ ማጣት ውስጥ ግራ መጋባት ጭንቀት ውስጡ ነው ከሆነ በኢየሱስ ክርስቶስም ነፃ ይውጡ እግዚአብሔር ሆይ ይህን ትልቅ የከበረ ያንተን ጥበብ ስንረዳ ህይወታችን እንዲለመልን በኢየሱስም ጸልያለሁ ስለነበረን ጊዜ ተመስገን